ሰላም ሰላም ውድ ቻናሌ ተከታታዮች እንዴት ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ምርጥና አሪፍ አፕሊኬሽን ይዤላችሁ መጥቻለሁ። ፎቶ ኤዲት ማረጊያ ስሙ ላይት ሩም ይባላል። እንደማንኛውም አፕሊኬሽን ፕሌይ ስቶር ላይ ታገኙታላችሁ። ላይት ሩም ብላችሁ ሰርች በማድረግ ፊት ለፊት ላይ ታገኙታላችሁ። አዶቤ ላይት ሩም ነው የሚለው። እኔ ኦሬዲ ኢንስታል ስላደረኩት ኦፕን ለዋለሁ። ዛሬ አከፋፈቱን አሳያችኋለሁ እንዴት እንደሚከፈት። ከዛ አጠቃቀሙም አሁን ከዚህ ከሚቀጥለው ቪዲዮ ታገኙታላችሁ። ስኪፕ እንለዋለን። በመቀጠል አሁን ሳይን አፕ የሚለውን እንነካለን። ቪፒኤን ሊያስፈልጋችሁ ይችላል። እኔ ኖርድ ቪፒኤን ነው የምጠቀመው በክፍያ የሚሰራውን። ኖርድ ቪፒኤንም እንዴት ነው የሚገኘው ካላችሁኝ በነፃ እንዴት እንደምታገኙ በቀጣይ ቪዲዮ ሰራላችኋለሁ። ከኤክስፕረስ ቪፒኤን ቀጥሎ ማለት ነው። በጣም ምርጡ እና ተወዳጁ ቪፒኤን ነው። ቪፒኤን ኮኔክት እናረጋለን። ትንሽ ኮኔክሽን ነው ይመጣል፣ ጠብቁት። ማንኛውንም ቪፒኤንም መጠቀም ትችላላችሁ። ብቻ ኮኔክት አርግታችሁ ዩናይትድ ስቴትስ ላይ አርግታችሁ ኮኔክት ካረጋችሁ በኋላ ወደ አፕሊኬሽኑ በመሄድ ክሬት አካውንት እናረጋለን ማለት ነው። አሁን ኮኔክት አርግቶልኛል። አሁን ወደ አፕሊኬሽኑ እንሄዳለን። ላይትሩም ሳይን አፕ የሚለውን እንነካለን። ሰብስክራይብ ማድረግ እንዳትረሱ። ቪዲዮን ከወደዳችሁ ደግሞ ላይክ፣ ሼር፣ ኮመንት ማድረግ እንዳትረሱ። ትንሽ ኮኔክሽን ያስቸግራል በዋይፋይም ቢሆን። ያው አሁን ከፍቶልኛል። እሺ ኢሜይልን አስገባለሁ። መጀመሪያ ማንኛውም ቴምፖራሪ ኢሜይልም ማስገባት ትችላላችሁ። አንዴ ኪቦርድ ልቀይር። በመቀጠል ፈርስት ኔም እንሞላለን። ከዛ ላስት ኔም እንሞላለን። እኔ ብሉ ካፕል ብየዋለሁ። ፓስዋርዱን ከስር ያስመርጣችኋል። ካራክተሩን የምንሞላውም ማለት ነው። ትክክል ከሆናችሁ ሁሉንም ራይት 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 ያደርግላችኋል። እንደምታዩት ራይት አይ ራይት አድርግቶልኛል ሁሉንም። እንደዚህ እስኪያረግራችሁ ድረስ ጠብቃችሁ ፓስወርዱን በጥንቃቄ ሙሉት። እዛ በርዝዴይን እንሞላለን። ኦገስት ልበለው፣ 28 ልበለው፣ ሺ 2000 አልኩት። ዩናይትድ ኪንግደም የሚለውን ወደ ኢትዮጵያ እንቀይረዋለን፣ ምክንያቱም ኢትዮጵያ ውስጥ ስላለን ማለት ነው። ኢትዮጵያ ያዋርግተናን። ከዛ ያቺ የራይት ምልክቷን በመንካት ወደ ቀጣዩ ገጽ እንሄዳለን ማለት ነው። ክሬት አካውንት የሚለውን ከነካም በኋላ ትንሽ እንጠብቀዋለን። ቀጥታ ወዲያውኑ ነው የሚከፍተው። እንደምታዩት እየከፈተልን ነው ማለት ነው። አሁን ወደ አፕሊኬሽኑ ገብተናል። ላይት ሩምን ከፍቶልናል ማለት ነው። ኤዲት አደራረጉ ነው። አካውንታችንን ክሬት ካረግን በኋላ ወደ አፕሊኬሽኑ እንገባለን። አዶቤ ፎቶሾፕ ላይት ሩም ይባላል። በጣም ምርጥ አፕሊኬሽን ነው። እንደምታዩት በጣም ኤዲት ሲያደርግ በቃ ልክ እንደ ፕሮፌሽናል፣ ልክ በፒሲ በኮምፒውተር እንደምናደርገው ልክ እንደዛ ነው ኤዲት የሚያደርግልን።
እና እነዚህን ፎቶዎች ለመስራት ነው አሁን ማሳያችሁ። ኦል ፎቶስ የሚለው ላይ እንገባለን። ኮኔክሽን አያስፈልገውም አንድ አካውንቱን ክሬት ካረግን በኋላ። ከዛች አድ ፎቶ የምትለዋን የፎቶ ምልክቷ እንነካለን። በመቀጠል እዚህ ጋር ዝርዝሮቹን ያመጣልናል። ፎቶ እዛ ውስጥ ስላለ እቺ ጄፒጂ ኤስ እና ፒኤንጂ ኤስ የሚለውን እናጠፋዋለን። ራይቱን ራውስ የሚሉት ብቻ ይመጣሉ ፕሬስቶቹ ማለት ነው። እነሱ ውስጥ የምንፈልጋቸውን ፕሬስቶቹን ወደ ላይትሩም እንወስዳለን ማለት ነው። እነዚህም ፕሬስቶቹን አንድ ላይ ኮምፕሬስ አረግና ለእናንተ ዲስክሪፕሽን ስር ላይ ሊንኩን አስቀምጥላችኋለሁ። ከዛ ላይ ዳውንሎድ ማድረግ ትችላላችሁ። ከዛ በቀላል ዘዴ ብቻ እየተጠቀማችሁ ኤዲት ታደርጋላችሁ ማለት ነው። አሁን ሶስቱንም ያስገባቸውን ፕሬስቶች ገብተውልኛል ማለት ነው። እንደምታዩት ነው። አሁን የምፈልገውን ፕሬስት ይሄንን የምፈልግ ከሆነ ይችን ሶስት ነጥቧን እነካለሁ። ከዛ ኮፒ ሲቲንግ የሚለውን እነካለሁ። ኦኬ እለዋለሁ። አሁን ወደ ነሄድና ወደ ፎቶዎቹ ላይ ወደ ምንፈልጋቸው ፎቶዎች በመሄድ ድጋሚ ያቺ ሶስት ነጥቧን እነካና ፔስት ሲቲንግ የሚለውን እነካለን። እንደምታዩት ወዲያውኑ ፎቶውን ልክ እዛ ጋር እንደተቀናበረው እዚህ ጋር አምጥቶ ያስተካክልልናል ማለት ነው። እኛ ትንሽ ኢፌክቶቹን አንዳንድ ቦታ ላይ የተበላሸ ቦታ ምናምን ካለ እነሱን እናስተካክላለን ማለት ነው። እንደምታዩት በጣም ምርጥ አርግቶ ፎቶውን አስቀምጦልናል ማለት ነው። ብዙም ሳንለፋ ብዙም ኤዲት ላይ ሳንቸገር እንደዚህ አርግቶ አሳምሮ አስቀምጦልናል። ሴቭ ለማድረግ ከፈለግን እቺ ሶስት ነጥቧን በመካት ሴቭ ቱ ዲቫይስ የሚለውን እንነካለን። ከላይ ያለችዋን እንመርጣለን። ሃይስት አቬለብል ኳሊቲ የሚለውን እሱን ኦኬ እንላለን። እንደምታዩት ሴቭ አርግቶልናል። ባክ ብለን እንወጣለን። ሌላዎቹን ፕሬስቶች እያስገባን እንደዚህ ኤዲት ማድረግ እንችላለን ማለት ነው። አንዳንድ ኢፌክቶቹ ላይ በጣም ብራይትነስ ሊበዛ ይችላል እና የዛን ሰዓት እናንተ ከስተማይዝ እያረጋችሁ ቅድም ባሳየኋችሁ መሰረት ከስተማይዝ እያረጋችሁ ታስተካክሉታላችሁ ማለት ነው። ኮፒ አሁንም ይሄን እናረጋለሁ። እዛ እቺ ሶስት ነጥቧን እነካለን። እዛ ድጋሚ ፔስት የሚለውን እነካለን። እንደምታዩት ፎቶዎቹን በእንደዚህ መልኩ በጣም አሳምረን መስራት እንችላለን ማለት ነው። ጓደኞቼ እንደወደዳችሁት ተስፋ አደርጋለሁ። አፕሊኬሽኑን ፕሌይ ስቶርም ላይ ታገኙታላችሁ። ሰብስክራይብ ያላረጋችሁ ሰብስክራይብ በማድረግ የቤተሰብ አባል መሆን ትችላላችሁ። አዳዲስ ነገር ሳገኝ አሁንም ማሳውቃችኋለሁ። ይሄ የቆየ አፕሊኬሽን ነው፣ ብዙ አመት ስጠቀምበት የነበረ ነው። 4000 ሰብስክራይብ ስለገባን በጣም ደስ ብሎኛል። አመሰግናለሁ።